ባላዩት ስብዕና በፍቅር መረታት ክፍል ሁለት። አንደኛው ወጣት ግራ አይኑን በግራ እጁ እያሸ በሩን ቀስ ብሎ ከፈተው። ከፊቱ የሆነ ሰው ተደቅኗል። ጠጋ ብሎ አየው። ምሽት ላይ ያስተናግዳቸው የሆቴሉ እንግዳ ተቀባይ ነበር። እንግዳ ተቀባዩም ሆቴሉ የሶላት መስገጃ ቦታ አለው፣ ሰራተኞችም ሶላት የምንሰግደው በጀማ ነው። ይህ ተግባር በሆቴሉ ሰራተኞች የተለመደ ነው። የመስጂዱ ኢማምም ከመዲና የመጡ እንግዶች መኖራቸውን ሰምተው እስካሁን ድረስ እንቅልፍ አልወስዳቸው ብሏል። እናንተ እያላችሁ እኔ ከፊት አልመራም ብለዋል። በናፍቆት እየጠበቁ ነው። የጠዋት ተረኛ ሰራተኞችም እናንተን ለማየት ከቤታቸው መጥተዋል። ብቻ ሁሉም የእናንተን መምጣት በጉጉት እየተጠባበቁ ነው በማለት በሩን ለከፈተው ወጣት ነገረው። ወጣቱ የሚሰማውን ማመን አቅቶት ጥንት ያቆሙት ሐውልት ይመስል ተገትሯል። አይናገር አይጋገር እንደ ግዑዝ ጸጥ ብሏል። በእንቅልፍ ብዛት ያበጡት ዐይኖቹ ተጎልጉለው ሊወጡ ተቃርበዋል። የሚያደርገውን አሳጣው። መስጂድ ውስጥ የእነርሱን መምጣት በጉጉት የሚጠባበቁትን ሰጋጆች ሲያስበው እግሮቹ ጆኮ መቱ። መሬት ረግጠው ለመቆም ሰነፉ። አድማጮች ሆይ፣ ለመሆኑ ወጣቶቹ የክብር ኒሻን የሚሸለሙበት ምክንያት ምን እንደሆነ አወቃችሁ? ሰዎች ለወጣቶቹ የሚያሳዩት መተናነስ ምንጩ ምን እንደሆነ ተገነዘባችሁ? ወጣቶቹ ለእንዲህ አይነት ንግስና የበቁት ሚስጥሩ ምን እንደሆነ አወቃችሁ? እነኛ ሰዎች እንቅልፍ ያጡት ለማን ብለው ይመስላችኋል? ለወጣቶቹ ነው እንደማትሉኝ ተስፋ አደርጋለሁ። ወጣቶቹን የክብር ማማ ላይ የሰቀላቸው ዛሬ ላይ በአካል ባይኖርም በልባችን ልዩ ቦታ ኖሮት ያው የሆነው የታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የፍቅር ውጤት ነው። ያን የመሰለ ክብር የተሰጣቸው ዓለምን በፍቅራቸው ከተቆጣጠሩት ነቢይ አገር ከሆነችው መዲና ስለመጡ ብቻና ብቻ ነው። ለመዲና ነዋሪዎች ጠብር ግፍ የሚሉት የሙሐመድ ሰለላሁ ዐለይሂ ወሰለም የፍቅር ፍላጻ የጊዜና የቦታን ወሰን ተሻግሮ ልቦናቸው ውስጥ በመሰካቱ ነው። በእንግዳ ተቀባዩ ንግግር ክው ብሎ የደረቀው ወጣት ስካር በወለደው ዱካክ የሚያዛጋ ባልደረባውን ከተኛበት ቀሰቀሰው። የነበረውን ሁኔታ አንድ በአንድ አጫወተው። ሁለቱም ግራ ተጋቡ። በጭንቅ ባህር ውስጥ ተዋጡ። ከገቡበት አጣብቂኝ እንዴት መላቀቅ እንዳለባቸው ቆፈን እንደመታት ዶሮ እየተንቀጠቀጡ መወያየት ይዟል። ሶላት ለመቆም የቀራቸው ደቂቃዎች ውስን ናቸው። አንደኛው ወጣት ጓደኛውን በቃልህ የምታውቀው የቁርአን ምዕራፍ የለም እንዴ ብሎ ከመጨረሱ በሩ ዳግም ተንኳኳ። ወዳጆቻችን፣ የአላህ ሰላም እዝነትና በረከቱ በእናንተ ላይ ይስፈን፣ ይቅርታ እየጠበቅናችሁ ነው የሚል ድምፅ ከውጭ በኩል ተሰማ። ከእንግዳ ተቀባዩ አንደበት የወጣ እንግዳ ያልሆነ ድምፅ ነበር። ወጣቶቹ በረገቁ። ከገቡበት ቅርቃር እንዴት እንደሚወጡ በጭንቀት ማሰኑ። በቀጥታ ወደ ገላ መታጠቢያው አመሩ። እንደ ነገሩ ሰውነታቸው ላይ ውሃ ፈሰሱ። ሳይከፈት የሰነበተ ቤት የሚጠርጉ ይመስል አፎቻቸውን በጥርስ ሳሙና ሞልተው ጥርሶቻቸውን ሙልጭ አድርገው ቦረሿቸው። በሽቶ ያበዱ ልብሶችን ከሻንጣዎቻቸው በማውጣት ለበሱ። በፍጥነት ወደ መስጂድ ወረዱ። ለማመን የሚያስቸግር ነገር ተመለከቱ። ለጁምዓ ሶላት የተዘጋጀ ሙስሊም ማህበረሰብ ይመስል መስጂዱ ከአፍ እስከ ገደፉ ጢም ብሏል። ወጣቶቹ ምጧ እንደ በረታባት ሴት የሚሆኑትን አጡ። ኢማሙ በእንባ ታጅቦ ካቀፏቸው በኋላ የሶላት ሰዓት ደርሶ ስለነበር አንዱን እንዲያሰግድ የመሪነቱን ቦታ ሰጡት። አንደኛው ወጣት ያን ሁሉ ሰው ለመምራት የኢማምነቱን
ቦታ በክብር ተረከበ። እግሩ ሊበር የደረሰ የመኪና ጎማ ይመስል ተውለቀለቀ። አፋር ክልል ተቀምጦ ደብረ ብርሃን ያለ ሰው መሰለ። እንደማንም አላሁ አክበር በማለት ሱረቱል ፋቲሃን ገና ከአንደበቱ እንዳወጣ በመስጂዱ በግራ በኩል የለቅሶ ድምፅ ተሰማ። ሰው ከዚህም ከዚያም በእንባ ታጅቦ ተዋካ። ሰጋጁ በሙሉ በለቅሶ ባህር ውስጥ የሰጠመው ራሱን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ እንዳለ አድርጎ በመሳሉ ነበር። የሰጋጆች የማያባራ የእንባ ዶፍ የሁለቱን ወጣቶች ልቦና አመሰው። እንባቸው ድንገት ተሰብሮ እንደፈነዳ የቧንቧ ውሃ ተፈነቀለ። ከወጣቶቹ ዐይኖች አዲስ የእንባ ምንጭ ፈለቀ። ሶላቱ እንደተፈጸመ ሰጋጆች ወደ ወጣቶቹ ድንገት ጎረፉ። እጆቻቸውን፣ ግንባሮቻቸውንና ትከሻዎቻቸውን ሳሟቸው። ያላቸውን አክብሮትም ገለጹ። ይህ ክስተት የእነኛን ወጣቶች መጻኢ ጊዜያቸውን ታደገው። የወጣቶቹን ቀጣይ የሕይወት ምዕራፍ የለወጠ ወሳኝ ክስተት ነበር። በሕይወት ዘመናቸው የለውጥ ችቦ የተለኮሰበት አይረሴ አጋጣሚ ሆነ። የነበረው ሁነት በእሳት ሐዲድ ላይ ይጓዙ የነበሩት ወጣቶች የጉዞ መስመራቸውን በጥሞና እንዲያስተውሉና የመጡበትን የነደደ ሐዲድ የነሳሐ ውሃ እንዲቸልሱበት እድል የፈጠረላቸው ነበር። ከሸይጧን ጋር ተማክረው ራሳቸውን የጽልመት ውቅያኖስ ውስጥ ለመንከር በተነሰሱት ሴራ መሃል አዲስ ብርሃን ተፈጠረ። እውነት በፍጥነት ሰርጎ ገባ። የጸለመው ድባብ ፈካ። ድቅድቁ ዓለም በብርሃን ተተካ። ምሽት ላይ በስካር ደብዝዞ የነበረው ፊት ጎህ ሲቀድ የኢማን ጮራን ፈነጠቀ። በጨለማው ተውጦ የነበረው ማንነት ቦታውን ለብርሃን ለቀቀ። ክስረት የሚያበስር እቅድ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናፍቆት በተጠመዱ የኢስላም ልጆች ሰበብ በአንድ ቀን ጀንበር ከሸፈ። ዋግ የመታው የልቦናቸው ማሳፍሬ ማፍራቱን ወጠነ። የፍሬውንም ትሩፋት ከመቅሰም በኩል ዋነኛ ተቋዳሾችኛ ሆን። አድማጮች ሆይ፣ ዛሬ የእነኛ ፍላ ወጣቶች የጎልማሳነትን ኬላ ተሻግሯል። ወጣትነትን በሩቁ እያዩት ነው። የያኔ ማንነታቸውን በዛሬ መነጽር እየቃኙት ነው። አላህን እያመሰገኑ ነው። ላይመለሱበት የተጓዙበትን የጥፋት ሐዲድ በትዝብት ያስታውሱታል። ባሰመሩት አዲስ የሕይወት መስመር ይሾራሉ። ሰዎቹ ዛሬ ላይ በጽኑ የመንፈስ ረሃብ የተጎዱ ግለሰቦችን በስሎ በተዘጋጀ ሰማያዊ ትምህርት እየቀለቡ የነፍስ አድን ሠራተኞች ሆነዋል። ዱዓቶች ናቸው።